ጨዋታሽ አልጥማልኝ ዛሬስ አነጋገርሽ ከወትሮ ተለየብኝ ምን ነው ጭራ ለፊትሽ ምናልባት ታስቤም ይሆናል ከፍቷት ይሆን ብዬ ታዲያ እንዴት የሌለኝ ናምል ዝም ልበልችዬ ዝም ልበልችዬ እንደ ተከፋ ሰው እንዳጣ ሰው ጤና ክፉ ሲገኝ ካፍሽ ምነካሽ አልኩና ጆሮ የለማምን ስላቃተኝ እኔ አልሄድም ከጎንሽ አትራቂ ከጎኔ አትራቂ ከጎኔ ሰያታስጨንቂው ልቤን ሲከፋሽ አይወድም ካልነገርሽኝ ቁርጡን ዛሬ ከጎንሽ አልሄድም ካንደበትሽ ክፉማ የወጣሽ ምን ተገኘ ዛሬ ምነካሽ ድምሩ ወደ ቀያ መንዝ ነው። Stink.